የተወደዳችሁ አድማጮቻችን አሁን የደረሰን ሰበር መረጃ አለ የጃዋር መሀመድ ባለቤት ለዶክተር አብይ መልእክት ማስተላለፏ ተሰምቷል የጃዋር ሚስት ባለቤት የነጻነት ታጋይ እንጂ ወንጀለኛ አይደለም በቶሎ ከእስር ይፈታ በማለት የዶክተር አብይ አህመድ መንግስትን መጠየቋ ተገልጿል ነዋሪነቱ አሜሪካ ያደረገችው የጃዋር ባለቤት ሰሞኑን በሚኒሶታ በተደረገው ጸረ ዶክተር አብይ ተቃውሞ ተገኝታ እንደነበረ ተሰምቷል በሌላ ዜና በኦኤምኤን ቲቪ በመላው ኦሮሚያ ከሰኞ ጀምሮ የተጠራው አድማ መሰረዙ ተገልጿል በኦኤምኤን ታውጆ የነበረው አድማ የተሰረዘው ቄሮ ለሁለት መከፈሉን ተከትሎ መሆኑም ተሰምቷል ቄሮዎች ለሁለት የተከፈሉት የሸዋና የወለጋ ቄሮዎች በአንድ ላይ የአሪሲ የባሌና የሐረርጌ ቄሮዎች ደግሞ በሌላ ጎራ ተከፍለዋል በዚህ መተነሳ በትናንትናው ዕለት ከፍተኛ ውዝግብ አስነስቶ የነበረው ኦኤምኤን ለመጪው ሰኞ የጠራው አድማ መሰረዙን ኦኤምኤን ከሰዓት በፊት በሚዲያው አስታውቋል የተወደዳችሁ አድማጮቻችን ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ Subscribe and like my madrek, yeah, Zena Harat, beta sabihunu.